ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሐሳቦችን ወደ እናንተ የምናደርስ ይሆናል። ከኦሎምፒክ ጋር የተያዙ መረጃዎችን ዛሬም ወደ እናንተ እናደርሳለን። ኦሎምፒኩ መጠናቀቁን እናስታውሳለን። ነገር ግን የተለያዩ ሐሳቦች እየተነሱ ነው ከኦሎምፒክ ብሔራዊ ቡድናችን ጋር በተያያዘም እነሱን ጉዳዮች ለመፈተሽ እንሞክራለን። ትላንትና በወዳጅነት ጨዋታ በርከት ያሉ ጨዋታዎች ተደርገዋል። ሊቨርፑል ትላንትና ከሲቪያ ጋር ጨዋታውን አድርጎ ማሸነፍ ችሏል። አርሰናል በኤምሬትስ ካፕ እንዲሁ ያሸነፈበት ጨዋታን ትላንትና አድርጓል። ቼልሲም እንዲሁ የወዳጅነት ጨዋታ ነበረው ትላንትና። ስለ እነዚህ ጨዋታ ውጤቶች አንዳንድ ጉዳዮችን የምናነሳ ነው የሚሆነው። የዝውውር ጉዳዮች ዛሬም እንደቀጠሉ ናቸው። ቼልሲ ፔድሮ ኔቶን በይፋ ማስፈረሙን አረጋግጧል። እናነሷለን። ከቼልሲ ጋር ስናነሳ ሊቨርፑል ማርቲን ዙቤሜንዲን ለማስፈረም ትልቅ እንቅስቃሴ እያደረጉ እንደሆነ ነው የሚገለጸው። ሌሎችም የዝውውር ጉዳዮችን ከሊቨርፑል ጋር እናነሳለን። አርሰናል ቤት የአጥቂ ፍላጎት አሁንም እንዳለ ነው። አጥቂ ለማስፈረም ሙከራዎችን ማድረጋቸውን ቀጥለዋል። የሚኬል ሜሪኖም ጉዳይ እየተነሳ ነው። በአርሰናል ቤት እናነሷለን። ማንቸስተር ዩናይትዶች ዛሬ ሁለት ፊርማዎችን ይፋ ሊያደርጉ እንደሚችሉ እየተገለጸ ነው። ኑሱር ማዝራዊ እና የማቲያስ ደሊት ዝውውሮች ዛሬ ምናልባት ይፋ ይደረጋሉ ተብሎ እየተጠበቀ ይገኛል። የማኑኤል ኡጋርቴ ጉዳይንም በማንቸስተር ዩናይትድ ቤት የምናነሳቸው መረጃዎች ናቸው። ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የዝውውር አምዳችን ላይ ወደ እናንተ እናደርሰዋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ይቀርባል። ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁ ይቆዩ። ከሀገር ውስጥና ከኦሎምፒክ ጉዳዮቻችን የዛሬውን ፕሮግራማችንን እንጀምር። ትላንትና በሴቶች የማራቶን ውድድር ኢትዮጵያ ሶስተኛ የብር ሜዳሊያን ማግኘቷን እናስታውሳለን። አንድ የወርቅ ሜዳሊያ አግኝተናል። በአጠቃላይ አራተኛ ሜዳሊያችን ነበር። ትናንትና ትዕግስት አሰፋ ያሳካችው ሜዳሊያ ሲፈን ባትገፋኝ ኖሮ ወርቁ የኔ ይሆን ነበር ስትል ገልጻለች። አትሌቷም ትዕግስት አሰፋ በፓሪስ ኦሎምፒክ ሶስተኛ የብር ሜዳሊያ ለሀገራችን ያስገኘችው ጀግናዋ አትሌት ትዕግስት አሰፋ የሲፈን ሐሰንን ድርጊት ያልጠበቅኩት ስትል ገልጿለች። የተፈጠረውን ድርጊት ያልጠበቅኩት ነበር ያለችው ትዕግስት ባይፈጠር ደስ ይለኝ ነበር፣ ሲፋን ባትገፋኝ ኖሮ ወርቁ የኔ ይሆን ነበር ስትልም ከውድድሩ በኋላ ተናግራለች። ሲፋን በጣም ገፍታኛለች፣ ይህንን ተቋቁሜ ስሮጥም እሷ ሄዳለች፣ ተስፋ ቆርጬ ሁለተኛነቴን አስከብሬ ገባው ስትልም ትዕግስት አሰፋ ገልጻለች። ለሲፋን የእንኳን ደሳለች መልእክቷን ስታስተላለፍ ሲፋን ጠንካራ አትሌት ነች በማለትም ገልጻታለች። ሲፋን ሐሰን ከውድድሩ በኋላ በነበረው የአሸናፊዎች ጋዜጣዊ መግለጫ ላይ ሳትገኝ መቅረቷ ነው የተገለጸው። ከዛ በተጨማሪ ግን የኢትዮጵያ አትሌቲክስ ፌዴሬሽንም እንዲሁ ቅሬታዎችን አቅርቦ ነበር። ለዓለም አቀፉ የኦሎምፒክ ኮሚቴም የሲፈን ሐሰን ድርጊት እንዲመረመር ጥያቄ አቅርቦ ነበር። ነገር ግን ጥያቄ ውድቅ በመሆኑ ሲፈን ሐሰን የወርቅ ሜዳሊያው ጸድቆላታል። ትዕግስት አሰፋም ሁለተኛ ደረጃን ይዛ በማጠናቀቋ የብር ሜዳሊያ ለኢትዮጵያ ማስገኘት የቻለችበትንም ነገር ነው ትላንትና የተመዘገበው። ከዚሁ ከኦሎምፒክ ጋር በተያያዘም ጀግናው አትሌት መሰረት ደፋር ሀሳቧን ሰጥታለች። ኦሎምፒኩ አንገቴን አስደፍቶኛል ነው ያለችው። የ2024ቱ የፓሪስ ኦሎምፒክ ኢትዮጵያውያን ብዙ መስራት እንዳለብን አመላካች መሆኑን ነው መሰረት ደፋር የገለጸችው። የፓሪስ ኦሎምፒክ አንገቴን አስደፍቶኛል ስትል ብዙ መስራት እንደሚገባን ጠቁማ ከሰራን ውጤቱን የማንመልስበት ምክንያት አይኖርም ስትል ነው የገለጸችው። አንድ አትሌት ሁለትና ሶስት ርቀቶች ላይ እንዲወዳደር መደረጉ ዋጋ ማስከፈሉንም ገልጻለች። እንዲህ አይነት ነገር እንዳይደገምም ስትል ነው ያሳሰበችው። በ5000 ውድድር ብቻ ስኬታማ እንደነበረች ያስታወሰችው መሰረት አንድ ውድድርን በደንብ ካሸነፍክ ይህ ለሀገርም ለራስም በቂ ነው ስትል ነው ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር በነበራት ቆይታ ላይ ሀሳቧን የሰጠችው። ከዚሁ ጋር በተያያዘ ደግሞ ዋነኛ ተጠያቂ የሚሆነው ሰው ሁሉፍ ይህ ደግሞ ሀሳቡን ሰጥቷል። ስህተቱ የኔ ነው፣ ኃላፊነቱንም እኔ ወስዳለሁ ሲል ነው ምላሹን የሰጠው። አትሌት ጉዳፍ ጸጋይ በሶስት ውድድሮች ተሳተፍ ማለቴ ስህተት ነበር ሲል ነው ባለቤቷና አሰልጣኟ ህሉፍ ይህ ደግሞ የተናገረው። በሶስቱም ርቀቶች አስደናቂ ሰዓት ስላላት ለሀገራችን በርካታ ሜዳሊያ እንድታመጣም ከመፈለግ እንጂ ሌላ ምክንያት አልነበረኝም ብሏል። በተደጋጋሚ ውሳኔውን እንዳጤነው የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴ ቴክኒክ ክፍሎች ጠይቀው ነበር።
ያለው ህሉፍ የኔ አቋም ግትር መሆን ልክ አልነበረም። ለዚህም ለጠፋው የጉዳፍ ውጤት የኢትዮጵያ ህዝብን ይቅርታ ጠይቃለሁ ሲልም ነው ሀሳቡን የሰጠው። በስፖርት ውስጥ መነሳትና መውደቅ ያለ ነው። በአንድ ወቅት ጣሪያ ትነካለህ፣ በሌላ ጊዜ ደግሞ የአቋም መውረድ ይኖርሃል። ጉዳፍ አሁን ላይ በተለያዩ ምክንያቶች አቋማ ቢወርድም በቀጣይ ጠንክረን ሰርተን ወደ ከፍተው እንመለሳለን ብሏል። የጉዳፍን የአቋም መውረድ ምክንያቶች ከመናገር ግን ተቆጥቧል። አሰልጣኝ ህሉፍ ይህ ደግሞ ጉዳፍ በሁለት ውድድሮች ላይ ብቻ እንድትካፈል ሲጠየቅ በሶስቱም ካሮጠች ሌሎች የማሰለጥናቸውን ሁሉ ይዤ አዲስ አበባ እገባለሁ በማለት መናገሩ በሶስቱም ርቀቶች እንድትሮጥ ምክንያት ሆኗል ይላል የቴክኒክ ኮሚቴው። ይህም ፍሬወይኒ ኃይሉ እንዳትወዳደር አድርጓታል። አሰልጣኝ ህሉፍ ይህ ደግሞ የጉዳፍ ጸጋዬ፣ ብርቄ ሀየሎም፣ ቢኒያም መሀሪ፣ ወርቅነሽ መሰለም አሰልጣኝ እንደሆነም ነው ዘገባዎቹ የሚጠቁሙት። አሁን ደግሞ ትላንት የተደረጉ የጨዋታ ውጤቶችን እንግለጽላችሁ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በማለፍ አርሰናል ትላንትና የኤምሬትስ ካፕን ማሸነፍ ችሏል። የሰሜን ለንደኑ ክለብ አርሰናል ከፈረንሳዩ ክለብ ኦሎምፒክ ሊዮን ጋር ያደረገውን የኤምሬትስ ካፕ ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። በጨዋታው የአርሰናልን የማሸነፊያ ግባዎች ዊሊያም ሳሊባ እና ጋብርኤል መገለሽ በመጀመሪያው አጋማሽ ነው ማስቆጠር የቻሉት። አርሰናል ለሶስት ተከታታይ ዓመታት የኤምሬትስ ካፕ አሸናፊ ሲሆን ይህ ደግሞ ለስምንተኛ ጊዜ ያሸነፈው የኤምሬትስ ካፕ መሆኑ ተነግሯል። በጨዋታው አዲሱ የአርሰናል ፈራሚ የሆነው ሪካርዶ ካላፊዮሪ ተቀይሮ በመግባት የክለቡ የመጀመሪያ ጨዋታውን አድርጓል። አርሰናል አዲሱን የውድድር ዓመትም ቅዳሜ ቀን 11 ሰዓት ላይ ነው የሚጀምረው ከወልቨርሃምፕተን ዋንደረርስ ጋር በሚደረገው ጨዋታ አርሰናል ጨዋታውን የሚጀምር ይሆናል። ከዛ በተጨማሪ ግን አዲሱ ፈራሚው ሪካርዶ ካላፊዮሪን ትላንትና መጠቀም ችሏል። ጁሪያን ቲምበር በመጠነኛ ጉዳት ምክንያት በትላንትናው ጨዋታ ላይ አልነበረም። ከጨዋታው በኋላ ሚኬል አርቴታ የተለያዩ ሀሳቦችን ሰጥተዋል። በየጊዜው መሻሻል እያሳየን እንደሆነ ግልጽ ነው ብሏል ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ያደረገው የቅድመ ውድድር ዝግጅት ስኬታማ እንደነበር ጭምር ነው የገለጸው። ቡድናችን በሚያደርጋቸው ነገሮች ሁሉ ከፍተኛ መሻሻል በማሳየት ላይ ነው ሲልም ነው አሰልጣኝ ሚኬል አርቴታ እየገለጸ የሚገኘው። አሁንም ግን ጠንክረን መስራታችንን እንቀጥላለን ሲልም ነው የተደመጠው። የቅድመ ውድድር ዝግጅታችን ጥሩ ነበር፣ ጉዟችን ስኬታማ የሚባል ነው። ቡድናችን ወደዚህ መጥቶ ባደረጋቸው ሁለት ጨዋታዎችም የተለየ ነገር ሰርቷል ብሏል አርቴታ። ክለቡን ሊለቁ የሚችሉ ተጫዋቾች ዙሪያ አስቴት የሰጡት አሰልጣኝ ሚኬል አርቴታ እዚህ ያሉ ተጫዋቾቻችን በክለቡ የሚቆዩበት እድል ሰፊ ነው፣ ለዚህ ነው እዚህ ያሉት ሲልም ተናግሯል። አሰልጣኝ ሚኬል አርቴታ አያይዞም ተከላካዩ ጁሪያን ቲምበር በሚቀጥለው ሳምንት ልምምድ እንደሚጀምር ነው የገለጸው። አሁን ላይ መጠነኛ ጉዳት እንደደረሰበትም ነው የገለጸው። ሌሎችም የተደረጉ ጨዋታዎች ነበሩ። ለምሳሌ ሊቨርፑል ትናንት ከስፔኑ ክለብ ሲቪያ ጋር ጨዋታውን አድርጓል። ቼልሲ ከጣሊያኑ ክለብ ኢንተር ሚላን ጋር መርሃ ግብሩን ያደረገ ሌላኛው ቡድን ነው። ትናንትና ሊቨርፑልና ሲቪያ ጨዋታቸውን አድርገው ሊቨርፑሎች ይህንን ጨዋታ 4-1 በሆነ ውጤት ማሸነፍ የቻሉበትን ውጤት ነው ማስመዝገብ የቻሉት። ዲየጎ ዦታ ትናንትና አንድ ጎል ማስቆጠር ችሏል። እንዲሁ ደግሞ ትሬ ሊዮኒ ሌላኛውን ጎል ያስቆጠረ ተጫዋች ነው። ሉዊስ ዲያስ ትናንትና ሁለት ጎሎችን ያስቆጥሯል ለሊቨርፑል። በጨዋታው ላይም ሊቨርፑል አሪፍ የሚባል አይነት እንቅስቃሴን ነው ማሳየት የቻለው። የጎል ሙከራዎችን በማድረግ ጥሩ ቁጥራዊ መረጃዎችን አስመዝግቧል። 12 ሙከራዎችን ማድረግ ችሏል። 12 ከሞከራቸው ደግሞ 9ኙ ታርጌት ነበሩ። በጨዋታውንም ደግሞ 57% የኳስ ቁጥጥርን አድርጎ ነበር ትናንትና ሲጫወት የነበረውና በአንፊልድ ሮድ የተደረገው የአርነ ስሎት የመጀመሪያ ጨዋታ በጥሩ ውጤት ትናንትና አጠናቅቧል። ሊቨርፑሎች በቀጣይ ደግሞ የእንግሊዝ ፕሪምየር ሊግ መርሃ ግብራቸውን የሚያደርጉ ነው የሚሆነው ከኢፕስዊች ታውን ጋር ቅዳሜ 8:30 ላይ በሚደረገው መርሃ ግብር የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመታቸውን የሚጀምሩ ይሆናል። ሌላኛው የተደረገው ጨዋታ ቼልሲን ከኢንተር ሚላን ያገናኘው መርሃ ግብር ነው። ይህ ጨዋታ ደግሞ በስታንፎርድ ብሪጅ የተደረገ መርሃ ግብር ነበር። ቼልሲ በጨዋታው ላይ በጣም ብዙ ሙከራዎችን ሲያደርግ ተመልክተነዋል። 21 አካባቢ ሙከራዎችን በጨዋታው ላይ ማድረግ ችሏል። ከ21ዱ ግን ሰባቱ ናቸው ኢላማቸውን መጠበቅ የቻሉት። ጨዋታውም ተመጣጣኝ ፉክክር የነበረበት በተለይ ኳስ በመቀጣጠሩ ረገድ ተመጣጣኝ ነገሮች የነበሩበት፣ ነገር ግን ቼልሲ የተሻለ የተንቀሳቀሰበት ጨዋታ እንደሆነ ተመልክተናል። ቼልሲ ከኢንተር ሚላን ጋር ያደረገውን ጨዋታ 1-1 በሆነ ውጤት ነው ያጠናቀቀው። ማርከስ ቱራም 26ኛው ደቂቃ ላይ ባስቆጠረው ጎል ኢንተር ሚላኖች እስከ መጨረሻዎቹ ደቂቃዎች ድረስ ሲመሩ እንደነበር ተመልክተናል። ነገር ግን ባለቀ ሰዓት 90ኛው ደቂቃ ላይ ሌስሊ ኦክቹኮ ግብ አስቆጥሮ ቼልሲን ከሽንፈት ታድጓል። 1-1 በሆነ ውጤትም ነው ጨዋታቸውን ያጠናቀቁት። ቼልሲ ደግሞ በመጀመሪያው ሳምንት የእንግሊዝ ፕሪምየር ሊግ ከበድ ያለ ፈተና ይጠብቋል። የኤንዞ ማሬስካው ቼልሲ ከማንቸስተር ሲቲ ጋር ነው እሁድ ምሽት 12:30 የመጀመሪያ ጨዋታቸውን
የሚያደርጉት በዛ ጨዋታ ላይ ደግሞ እንደሚጠበቅ ነው። የኤንዞ ማሬስካ ከቀድሞ የዋና አሰልጣኝ ከነበረ ወይም ደግሞ ከቀድሞ ጓደኛው ፔፕ ጋርዲዮላ ጋር የሚገናኝበት ጨዋታ ነው የሚሆነው። ምክንያቱም የፔፕ ጋርዲዮላ ምክትል ሆኖ ሲሰራ እናስታውሰዋለን በማንቸስተር ሲቲ ቤት። አሁን ግን ሁለቱ ሰዎች እርስ በርሳቸው ሳምንት እሁድ ይገናኛሉ። ሁሉም ደግሞ ይህንን ጨዋታ እየጠበቀው ይገኛል። ማንቸስተር ሲቲን የተመለከቱ መረጃዎችን እናገራችሁ። ሊጉን ማንቸስተር ሲቲ ያሸንፋል ብሏል ጄሚ ካራገር። የቀድሞው የሊቨርፑል ተጫዋች ጄሚ ካራገር የዘንድሮን የእንግሊዝ ፕሪምየር ሊግ ዋንጫ ማንቸስተር ሲቲም ለተከታታይ አምስተኛ ጊዜ እንደሚያሸንፍ ነው ግምቱን ያስቀምጠው። ማንቸስተር ሲቲ የሊጉ ሻምፒየን ይሆናል ሲል ግምቱን ያስቀመጠው የቀድሞ ተጫዋቹ አርሰናል ሁለተኛ፣ እንዲሁም ሊቨርፑል ደግሞ ሶስተኛ ደረጃን ይዞ ያጠናቅቃል ሲል ነው ግምቱን ያስቀመጠው። እንደ ጄሚ ካራገር ቅድመ ግምት ከሆነ ማንቸስተር ዩናይትድ አምስተኛ ደረጃን ይዞ ያጠናቅቃል ሲል ነው ይህ የቀድሞ የሊቨርፑል ተጫዋች የነበረው አሁን ደግሞ በተንታኝነት እየሰራ የሚገኘው ጄሚ ካራገር የተናገረው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ የኤደርሰን ሞራይስ እና የሁሊያን አልቫሬዝን ጉዳይ ነው። ኤደርሰን ሞራይስ ሀሳቡን ሰጥቷል። ውሳኔው ተወስኗል ሲል ነው ሀሳቡን የሰጠው። በተለይ ከወደ ሳዑዲ ሁለት ክለቦች ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሲያደርጉ እንደነበረ እናስታውሳለን። እና ሁለቱም ዝውውሮች አሁን ላይ አለመሳካታቸው ነው እየተነገረ የሚገኘው። ስለዚህ ኤደርሰን ሞራይስ ከማንቸስተር ሲቲ አልወጣም፣ ተወስኗል ውሳኔው ሲልም ሀሳቡን ሰጥቷል። በዚህ ሲዝን በማንቸስተር ሲቲ ቆያለውም ነው ያለው። ፔፕ ጋርዲዮላን አነጋግሬዋለሁ፣ እናም በጣም አስፈላጊ ነበር እዚህ ተጨማሪ ዋንጫዎችን በማሸነፍ ላይ በማተኮር በመቆየቴ ደስተኛ ነኝ ሲልም ነው የተናገረው። እንዲሁም ቦርዱን ዳይሬክተሮቹንና የቡድን አጋሮችን አነጋግሬያለሁ እናም እቆያለሁ ሲል ነው ብራዚላዊው ኤደርሰን ሞራይስ እየተናገረም የሚገኘው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ የሁሊያን አልቫሬስ ጉዳይ ነው። ዛሬ የሕክምና ምርመራውን ለማድረግ ማድሪድ ይገባል ተብሎ ይጠበቃል። ማንቸስተር ሲቲም 75 ሚሊዮን ዩሮ እና ተጨማሪ 20 ሚሊዮን ዩሮ አድኦንሶችን ስለሚቀበል ሁሉም ሰነዶች በሁለቱ ክለቦች መካከል ተፈርመው ተጠናቀባል። ሁሊያን አልቫሬዝ ዛሬ ማድሪድ ፊርማውን ያኖራል ተብሎ ነው የሚጠበቀው። ለአትሌቲኮ ማድሪድ ነው ፊርማውን የሚያኖረው ብሏል ፋብሪሲዮ ሮማኖ በዘገባው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል ጆርጂያዊውን ግብ ጠባቂ ጆርጂ ማማርዳሼቪልን ለማስኮብለል እጅጉን ጠንካራ የሚባል ነጥብ ላይ እንደደረሱ ነው የሚገለጸው። የስፔኑ ክለብ ቫሌንሲያም በፋይናንሻል ነጥቦች ላይ በመመስረት የግብ ጠባቂን ለመሸጥ ከስምምነት ላይ እየደረሱ ነው የሚመስለው። ተጫዋቹ ወደ ሊቨርፑል ከተሸጠ በኋላ በሊቨርፑል ስር ያለው እቅድ እንደሚያሳየው ከሆነ ብራዚላዊው ግብ ጠባቂ አሊሰን ቤከር ቆይታ እስኪጠናቀቅ ድረስ በውሰት ውል በሌሎች ክለቦች ለማቆየት ነው ፍላጎት እንዳላቸው የሚነገረው። ስለዚህ ጆርጅ ማማርዳሼቪል ወደ ሊቨርፑል ሊያመራ የሚችልበት እድል አለው። ሊቨርፑሎች በሚቀጥሉት ሰዓታት ውስጥ ማርቲን ዙቤሜንዲን ለማስፈረምም በደንብ እንደሚቀሳቀሱ ዘገባዎች እየጠቆሙ ይገኛሉ። ፋብሪሲዮ ሮማኖ እየገለጸ እንደሚገኘው ከሆነ ሪያል ሶሴዳድ አዲስ ኮንትራት አቅርበውለታል። ነገር ግን ሊቨርፑል ያቀረበው ኮንትራት እጅጉን የላቀ ነው ተብሏል። ስለዚህ ተጫዋቹ ውሳኔውን ይወስናል፣ በቀጣዮቹ ሰዓታትም ትልቅ እንቅስቃሴን ያደርጋሉ ተብሎ ነው የሚጠበቀው። ሊቨርፑል በቀጣዮቹ ሰዓታት ለሌላኛው ጣሊያናዊ ተከላካይም አሌክዛንደር ባስቶኒ ዝውውርም ከክለቡ ኢንተር ሚላን ጋር ንግግር እስካሁን ደስ አላደረጉም፣ ነገር ግን ሊያደርጉ እንደሚችሉ ነው ፋብሪሲዮ ሮማኖ የዘገበው። ፒኤስቪ አይንድሆቨን የሴፕ ቫንደርበርግን መምጣት ተስፋ አድርጎ እየተንቀሳቀሰ ነው። ነገር ግን በዚህ ሳምንት ከሊቨርፑል ጋር በተደረገው ድርድር ላይ ምንም አይነት ለውጥ የለም። ምንም ስምምነት በቅርቡ ካልመጣ ፒኤስቪ አይንድሆቨን ወደ ቀጣዩ እጩ ይሸጋገራል ተብሎም ነው ዘገባዎች የጠቆሙት። ቸልሲን እንመልከት። ቸልሲ ተጫዋች በይፋ አስፈርመዋል። የምዕራብ ለንደኑ ክለብ ቸልሲ ፖርቱጋላዊውን የፊት መስመር ተጫዋች ፔድሮ ኔቶን ነው ከወልቨርሃምፕተን ወንደረርስ ማስፈረማቸውን ይፋ ያደረጉት። ሰማያዊዎቹ ተጫዋቹን አጠቃላይ 60 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ነው ማስፈረማቸው ይፋ የተደረገው። የ24 ዓመቱ የፊት መስመር ተጫዋች የሆነው ፔድሮ ኔቶ በቸልሲ ቤት እስከ 2030 የሚያቆየውን የስድስት ዓመታት ኮንትራትም መፈራረሙ ተነግሯል። ተጫዋቹ አሁን ላይ በስታንፈርድ ብሪጅ በመገኘትም ቸልሲ ከኢንተር ሚላን ጋር ያደረጉትን የወዳጅነት ጨዋታ ትላንትና ተመልክቷል። የቸልሲ ንብረት መሆኑም ተረጋግጧል። ፔድሮ ኔቶ ፊል እንግዲህ የቢቢሲ ስፖርት ጋዜጠኛ ነው ሀሳቡን ሰጥቷል። ስለ ፔድሮ ኔቶ ነው ሀሳቡን የሰጠው። በየካቲት ወር ወልቨርሃምፕተን ወንደረርስ ቸልሲን በስታንፈርድ ብሪጅ 4-2 ሲያሸንፍ ምን ያክል አደገኛ ተጫዋች እንደሆነ በአይናችን አይተነዋል። ማቲያስ ኩኛ ሃትሪክ ስለሰራ ስለሱ ብዙ የዜና ሽፋን ቢያገኝም የፔድሮ ኔቶ ፍጥነትና ቀጥተኛ ሩጫ የዚያን ቀን የቼልሲ ተከላካዮችን አፈራርሷል። ከወልቨርሃምፕተን ወንደረርስ 4 ግቦች ሁለቱ ላይ ተሳትፎ አድርጎ ነበር። በ2023-24 በፕሪሚየር ሊግ ትልልቅ ክለቦች ላይም
እንደዚህ አይነት አቋም በተደጋጋሚ አሳይቷል እና የኔቶ ፍጥነትና ክህሎት የመልሶ ማጥቃት ላይ በባለፈው የውድድር ዘመን የጋሪ ኦኔል ቡድን ላስመዘገበው ውጤትም ቁልፍ ተጫዋች ነው ሲል ነው የቢቢሲ ስፖርቱ ጋዜጠኛ የተናገረው። የቀድሞ የቼልሲ ተጫዋች የሆነው ዊሊያም ጋላስ በአንጻሩ ሐሳቡን ሲሰጥ ተጫዋቾቹ በጣም ወጣት ናቸው፣ ይህ ትልቅ ችግር ነው። ነገር ግን ችግሩ በተጫዋቾቹ ላይ አይደለም፣ ችግሩ ማን እያወጣቸው እንደሆነ ነው የሚለው። እጁን ወደ ኪሱ የሚያስገባው ባለቤቱ ነው። ለተሳሳተ ተጫዋች ብዙ አውጥተዋል፣ አሁን ደግሞ ግብ ጠባቂዎችን እያስፈረሙ ነው። በቼልሲ ውስጥ ትልቁ ዥንብር ነው ያለው ሲልም ነው ዊሊያም ጋላስ ስለ ዝውውሮች ሀሳቡን እየሰጠው። ሪስ ጄምስ አነስተኛ የጡንቻ ምቾት አለመሰማት ብቻ ያጋጠመው ሪስ ጄምስ በሊጉ የመጀመሪያዎቹ ሶስት ጨዋታዎች በቅጣት ያልፉታል። ከነዛ ጨዋታዎች በኋላ ወደ ሜዳ ይመለሳል ተብሏል። የጄምስ ጉዳት ሳይሆን ህመም ነው፣ ስለዚህም አትስጉ ሲል ነው ሳይመን ጆንስ ዘ አትሌቲክ ዘጋቢው ሀሳቡን የሰጠው። ቼልሲዎች ከኢንተርናሽናል ረፍት በኋላ የመጀመሪያውን ጨዋታ ሴፕቴምበር 14 ላይ ከቦርንመዝ ጋር የሚያደርጉት ጨዋታ ለሪስ ጄምስ የመልስ ቀን ይሆናል ተብሎም ነው የሚጠበቀው። በአጠቃላይ ከ34 ቀናት በኋላ ይመለሳል ተብሎ ይጠበቃል። ሶስት ጨዋታዎችን በፕሪምየር ሊጉም በቅጣት እንደሚያመልጡት ይታወቃልና ለዛም ሪስ ጄምስ ብዙም አያሳስብም ሲል ነው ጋዜጠኛው ጨምሮ የተናገረው። ቪክተር ኦስሜን በጣሊያን ዋንጫ ከሞዴና ጋር ባደረጉት የመጀመሪያ ጨዋታ በናፖሊ የተቀያሪ ወንበር ላይ እንኳን አልነበረም ተብሏል። እሱ ከቡድኑ ውጪ ነው፣ ምክንያቱም ናፖሊ ቅድሚያ የሚሰጠው ነገር አንድ ነው፣ በቪክተር ኦስሜን አዲስ ክለብ ማግኘትና ሮሜሎ ሉካኩን ማስፈረም ብሏል ፋብሪሲዮ ሮማኖ ነው። ቪክተር ኦስሜን ፊርማውን ፈረመም አልፈረመም ማርክ ጉዊ አሊያም ደግሞ ሳሙ አሞርዲዮን በውሰት ሊወጡ የሚችሉበት አጋጣሚ ግን ከፍተኛ እንደሆነ ይገለጻል። ማሎ ጉስቶ ወደ ቼልሲ እንደመጣ ከሪስ ጄምስ ጋር በመፎካከር ላይ የሰጠውን ሀሳብ እንመልከት። ሞኝ ወይም ደግሞ ሌላ አይደለሁም። ሪስ ጄምስ በሱ ቦታ ካሉት ምርጥ ተጫዋቾች መካከል አንዱ እንደሆነ ከመምጣቴ በፊት አውቅ ነበር። በጣም ጥሩ ነው። እሱ ለእኔ ለወደፊት ይጠቅመኛል። ትልቅ ክለብ ውስጥ ነን። በእያንዳንዱ ቦታ ጥሩ ተጫዋች ሊኖሩ ይገባል። ቼልሲን የመረጥኩበት ምክንያትም እቅድ ስላለኝ ነው። የማደርገውንም በደንብ አውቃለሁ ሲል ነው ማሎ ጉስቶ የተናገረው። ኤንዞ ማሬስካም ሀሳቡን ሰጥቷል። እንደ ቼልሲ ያለ ክለብ ስትቀላቀል በዓለም ላይ ካሉት ታላላቅና ምርጥ ክለቦች ውስጥ አንዱን እንደደረስክ ነው። አንድ ላይ ልዩ ነገር ማሳካት እንፈልጋለን። እናም ለመጀመር ጓጉች ያለው የደጋፊው ድጋፍ የዚህ ፕሮጀክት ትልቅ አካል ይሆናል። አንድ ላይ ትልቅ ነገር እንደምናሳካ እርግጠኞች ነን። እናም በሂደቱ ላይም ያላችሁ ትዕግስት እናድርግ ሲልም ነው የቼልሲው አሰልጣኝ ኤንዞ ማሬስካ ሀሳቡን እየሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማቲያስ ደሊት እና ንሱር ማዝራዊ ዛሬ ወደ ማንቸስተር ከተማ ይመጣሉ ተብለዋል። ባየር ሚኒክ ወደ ዩናይትድ የሚያደርጉትን ሁለቱንም ዝውውሮች በክለቦቹ መካከል እየተዘጋጁ ያሉ ሰነዶችን አጽድቋል። 45 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ለማቲያስ ደሊት እንዲሁም ደግሞ 15 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ለንሱር ማዝራዊ ተፈራርመዋል። ከሰኔ ወር ጀምሮ ማንቸስተር ዩናይትድ ብቻ እየጠበቁ ለነበሩት ሁለቱ የአምስት ዓመት ኮንትራትና ተጨማሪ ነገርም ተቀምጦላቸዋል። የሕክምና ምርመራዎችንም ያደርጋሉ ተብሎ ነው የሚጠበቀው። ዩናይትዶች ግን ለጃራድ ብሬዝቫይትም ከ50 ሚሊዮን ፓውንድ በላይ አዲስ የዝውውር ጥያቄ ሊያቀርብ እንደሆነ ሰምተናል። በተጨማሪም ዘ ታይምስ እንደዘገበው ጃራድ ብሬዝቫይት ከቀያይስጣኖቹ ጋር በግል ጥቅማ ጥቅም እንደተስማሙ ነው የተገለጸው። አሮን ዋንቢሳካ ዛሬ እንግዲህ የሕክምና ምርመራውን ያደርጋል ተብለዋል። ከዌስትሃም ዩናይትድ ጋር እስከ 2030 ድረስ የሚያቆየውንም የውል ኮንትራት ተፈራርሟል። ስለዚህም ደግሞ ዛሬ ማለዳ ላይ ቀጠሮ ተይዞለታል። የዝውውር ክፍያውም 15 ሚሊዮን ፓውንድ እንደሚሆን ነው ዘገባዎች የጠቆሙት። ማንቸስተር ዩናይትዶች ከብሩኖ ፈርናንዴዝ ጋር ኮንትራት ለማራዘም ከስምምነት ላይ ደርሰዋል። አዲስ ውል እስከ ሰኔ 2027 ድረስም የሚቆይ ሲሆን ለቀጣይ የውድድር ዘመንም እስከ 2028 ድረስ የማራዘም አማራጭ አላቸው። ደሞዙ ከማንቸስተር ዩናይትድ ከፍተኛ ተከፋዮች ዝርዝር ውስጥም ያደርገዋል ተብሎ ይጠበቃል። ሁለቱም አካላት የክረምቱ የዝውውር መስኮት ከማለቁ በፊት ለመፈራረምም ዝግጁ ናቸው። ታዳጊው የማንቸስተር ዩናይትድ የክንፍ መስመር አጥቂ የሆነው አሊሃንድሮ ጋርናቾ በሊጉ መክፈቻ ጨዋታ ላይ ደጋፊዎችን ለመመልከት መጓጓቱን ይገልጻል። ይህ እኛ የምንፈልገው አልነበረም። በሚቀጥለው ሳምንት በሊጉ መክፈቻ ጨዋታ ላይ በኦልትራፎርድ እናንተን ለመመልከት ጓግተናል ሲልም ነው የተደመጠው። አሊሃንድሮ ጋርናቾ ከትላንትና በስቲያ ዕለት በነበረው እንግዲህ ጨዋታ ጎል ማስቆጠሩን እናስታውሳለን። ብሩኖ ፈርናንዴዝም ሀሳቡን ሰጥቷል። የዩናይትዱ አምበል የሆነው ብሩኖ በቀጣይ የውድድር ዓመት ደጋፊዎቹ ደስተኛ እንዲሆኑ ያላቸውን ሁሉ ለቡድኑ እንደሚያደርጉም ነው የገለጸው። ደጋፊዎች በዚህ ሲዝን እንዲዝናኑ የተቻለንን እናደርጋለን፣ ያለንን አቋምም እናሳያለን ሲል ነው ብሩኖ የተናገረው።
ካርሎስ ካሴሜሮ ሲቆይ ስኮት ማክቶሚና የመልቀቅ እድል አለው ተብሏል። የማንቸስተር ዩናይትድ ተጫዋች የሆነው ካርሎስ ካሴሜሮ በማንቸስተር ይቆያል ተብሎ ነው የሚጠበቀው። አንጋፋው የመሃል ሜዳ ተጫዋች ካርሎስ ካሴሜሮ በዚህ ሲዝን በማንቸስተር ዩናይትድ ቤት የመቆየት እድሉ እንደሰፋ ዘገባዎች ያሳያሉ። በተያዘ መረጃ ግን ሌላኛው የማንቸስተር ዩናይትድ ተጫዋች የሆነው ስኮት ማክቶሚናይም ክለቡን የመልቀቅ ትልቅ እድል ያለው የተባለ ሲሆን እስካሁን ምንም አዲስ ነገር እንደሌለ ነው ታማኙ የዝውውር መረጃ ዘጋቢ ፋብሪሲዮ ሮማኖ የገለጸው። ዩናይትዶች በንሱር ማዝራዊ ላይ ትልቅ እምነትን እንደጣሉ ዘገባዎች ይጠቁማሉ። ይህ ተጫዋች ዛሬ ይፈርማል ተብሎም ይጠበቃል። ነገር ግን በተጫዋቹ ብቃት በጣሙን ተስፋ አድርገዋል። ማንቸስተር ዩናይትድ ከናስር ማዝራዊ በክለቡ ቤት ጥሩ የቀኝና የግራ ተከላካይ እንደሚሆን ነው የሚያምኑት። ተጫዋቹ ከዚህ ቀደምም በሀገሩ ሞሮኮ እናም ደግሞ በቀድሞ ክለቡ ባየር ሚኒክ ቤትም በዚህ ሚና ሲጫወት ቆይቷል። ማንቸስተር ዩናይትድ ተጫዋቹን ሊያስፈርም የወሰነው በእነዚህ ቦታዎች ላይ ያለውን አቅም ጠንቅቆ ስለሚያውቅ እንደሆነም ነው ፋብሪሲዮ ሮማኖ የዘገበው። ቦሎኛዎች ፋኩንዶ ፔሊስትሪን ማስፈረም ይፈልጋሉ። የማንቸስተር ዩናይትድ ተጫዋች የሆነው ፋኩንዶ ፔሊስትሪ ዩናይትድን ሊለቅ የሚችልበት እድል ሰፊ ነው። የዩናይትድ ተጫዋች የሆነው ፋኩንዶ ፔሊስትሪ በክረምቱ ወደ ቦሎኛ ሊያቀና ይችላል። የጣሊያኑ ክለብ ቦሎኛ በተጫዋቹ ላይ ጥብቅ ፍላጎት እንዳለው ነው የገለጸው። የዩናይትድ ተጫዋች የሆነው ሜሰን ማውንት በኮሜንሽልድ ጨዋታ ላይ መከፋቱንና ለቀጣዩ አርብ ጨዋታ ደግሞ ሙሉ ለሙሉ ዝግጁ እንደሚሆን እየገለጸ ይገኛል። በጨዋታው ውጤቱ ላይ ብዙ አልጠበቅንም፣ አውንታዊ ነገሮችን ተመልክተናል፣ እናም ለቀጣዩ ጨዋታ ግን እንዘጋጃለን ሲል ነው የተናገረው። አሁን ባለው በማንቸስተር ዩናይትድ ቦታ አስተማማኝ ቦታ ያለው ወይም ደግሞ ሁነኛ ተፎካካሪ የሌለው ተጫዋች አንድሬ ኦናና እንደሆነ ይገለጻል። ሌሎች ቦታዎች ላይ ግን ማንቸስተር ዩናይትድ ተፎካካሪ ተጫዋቾችን ያገኘ ይመስላል። በቀኝ ተመላላሽ ቦታ ላይ ዲየጎ ዳሎ በቦታው ቋሚ ተሰላፊ ይሆናል ተብሎ ቢጠበቅም አዲስ ፈራሚው ኑሱር ማዝራዊ ቋሚ መሆን የቻለውን ሁሉ እንደሚያደርግም የሚታወቅ ነው። ይህ ማለት ዲየጎ ዳሎ ራሱን ለማሻሻል አይሰንፍም፣ ምክንያቱም በማዝራዊ ከተበለጠ ቦታውን እንደሚያጣም ስለሚያውቅ። ሌላኛው የቀኝ የመሃል ተከላካይ ነው። በዚህ ቦታ ላይም አራት አማራጮች እንዳሏቸው ይነገራል። ሌኒ ዮሮ፣ ሃሪ ማጓየር፣ ማቲያስ ደሊት፣ ቪክተር ሊንድሎፍም ምናልባት ካልወጣ በዚህ ቦታ ላይ ትልቅ ፉክክር ያደርጋሉ። ስለዚህ በአንድ ቦታ ላይ አራት ተጫዋቾች፣ ይህ በመጀመሪያ የጉዳት ተጽዕኖ ይቀንሳል። ያ ማለት ግን አንዱ ቢጎዳ ተተኪው በብቃት ተቀራራቢ የሆነ ተጫዋች ይተኳል ተብሎ ነው የሚጠበቀው። በግራ የመሃል ተከላካይ ላይም በአሁኑ ሰዓት ክለብ ውስጥ ያለው አስተማማኝ የግራ ተከላካይ ሊሳንድሮ ማርቲኔዝ ነው። ተቀያሪው ደግሞ ጆኒ ኢቫንስ ነው። በዚህ ቦታ ላይ ምናልባት ሌሎች ተጫዋቾችን የማምጣት እድል አላቸው። ማሪዮ ሄርሞሶን እንዲሁ ደግሞ ጃራድ ብሬዝቫይትንም ሊያመጡ እንደሚችሉ ይነገራል። የግራ ተመላላሽ ቦታ ላይ ሉክ ሾው አለ። ወጣቱ ሃሪ አማስ በዚህ ቦታ ላይ የሚጫወት ተጫዋች ነው። ታይለር ማላሲያ ምናልባት ከፈረመ ደግሞ ማሪዮ ሄርሞሶን በዚህ ቦታ ላይ መጫወት የሚችል ተጫዋች እንደሆነ ይነገራል። በተከላካይ አማካይ ላይ ካሴሜሮ ጥሩ አቋሞችን በኮሚሽሉ ጨዋታ ላይ አሳይቷል። ኮቢ ማይኖ፣ ካርሎስ ካሴሜሮ፣ ስኮት ማክቶሚናይ፣ ኮሊየር፣ ማኑኤል ኡጋርቴ ምናልባት ከመጣ ሴፕ ቫንደርበርግም የመምጣት እድል አለው ተብሎ ይታሰባል። ከእነዚህ ተጫዋቾች አንዳቸው የመምጣት እድል አላቸው። እንዲሁ አድሪያን ራቢዮ ከእነዚህ ተጫዋቾች አንዳቸው ሊፈርሙ እንደሚችሉ ነው የሚጠቀሰው። የአጥቂ አማካይ ላይ ብሩኖ በዚህ ቦታ ላይ በደንብ መጫወት የሚችል አይነት ተጫዋች እንደሆነ ይታወቃል። ሌሎች ተጫዋቾችን በዚህ ቦታ ላይ እና ሜሰን ማውንት በዚህ ቦታ ላይ መጫወት የሚችሉ አይነት ተጫዋቾች እንደሆኑ ነው የሚገለጸው። ጨራሽ አጥቂ ላይም በዚህ ቦታ ላይ ራስመስ ሆይለንድ አለ። ጆሹዋ ዚርኪዚን ፈርሟል። በዛ ላይ ደግሞ ብሩኖም በፎልስ ናይን መጫወት የሚችልበት ቦታ ነው። ማርከስ ራሽፎርድም እንዲሁ መጫወት የሚችልበት ቦታ ነው እና ጥሩ ፉክክር በተለያዩ ቦታዎች ላይ ማንቸስተር ዩናይትድ እንዳላቸው ነው የሚገለጸው። አርሰናልን የተመለከቱ መረጃዎችን እናጋራቸው። አርሰናል ወደ ቪክተር ኦስሜን ዝውውር ሊመለስ ይችላል ተብሏል። ተጫዋቹ መውጣቱ የተረጋገጠ ነው። ከናፖሊ ስብስብም ወጥቷል። ክለብ እየፈለገ እንደሚገኝም ነው ዲማርሲዮ እየዘገበ የሚገኘው። የሪካርዶ ካላፊዮሪ ዝውውር ስምምነት የተፈጸመው ቀደም ብሎ ነበር። ስምምነቱ ይፋ የሆነው ግን ከዘጠኝ ቀናት በኋላ እንደነበር እናስታውሳለን። ሚኬል ሜሪኖ ከእረፍት ከተመለሰ ገና አምስተኛ ቀኑ ላይ ነው የሚገኘው። ስለዚህም ዝውውሩ ዘግቷል ተብሎ አሁን ላይ አይታሰብም። እንግዲህ የሆነ ሰው እንዳጋራው መረጃ ከሆነ በተለይ ከአርሰናል ጋር የመረጃ ምንጮች ውስጥ አዋቂ ናቸው ተብለው እንደተናገሩት ከሆነ ሚኬል ሜሪኖ በሁለተኛው ሳምንት ከአስተን ቪላ ጋር ላለባቸው ጨዋታ እንዲደርስ ይፈልጋሉ አርሰናሎች። የወልቨርሃምተን ወንደረሱ ጨዋታ ሊፈጥን ይችላል። ይህ እንግዲህ ሀሳብ እንደሆነ ነው የሚገለጸው። ቲም ኒውስ ሴንቲክስ እንደዘገበው ከሆነ ዩናይትድ በሁለተኛው ሳምንት አርሰናሎች በሁለተኛው ሳምንት በሚያደርጉት ጨዋታ ላይ ይህንን ተጫዋች የማግኘት እድል አላቸው ተብሎ ነው የሚታሰበው።
የሚኬል ሜሪኖ ዝውውር ከካላፊዮሪ ዝውውር በጣም ተመሳሳይ ነው። ክለቦቹ በአከፋፈል አወቃቀር ላይም እየተወያዩ ነው። አርሰናል መስራት ያለበትን ስራ እየሰራ ነው ብሏል ፋብሪሲዮ ሮማኖ በዘገባው። ኦሎምፒክ ደ ማርሴዎች ለኤዲ ኢንኪቲያ ሁለተኛ ጥያቄ ልከዋል። እንግሊዛዊውን አጥቂ ለማስፈረምም ድርድሩ መቀጠሉን ነው ዘገባዎች እየጠቆሙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። በልምምድ ወቅት ከባድ ጉዳት ያስተናገደው ሂዋን ማርቲኔስ ወደ ሆስፒታል ሲወሰድ ሩዲገርም አብሮት ሆስፒታል መሄዱ ተዘግቧል። ሩዲገር ሮማ በነበረበት ወቅት ከባድ የጉልበት ጉዳት አስተናግዶ የነበረ ሲሆን በሰዓቱም የሪያል ማድሪድ ፕሬዚደንት ፍሎሬንቲኖ ፔሬዝ የማበረታቻ መልእክት ልከውለት ነበር። ሩዲገር ከዛን ጊዜ በኋላ ጠንክሮ በመስራት ለሪያል ማድሪድ መጫወት ግቡ አድርጎ እንደነበርም ነው የሚገለጸው። ሩዲገር ዮሐንን ለማበረታታት ይመስል ከልምምድ መልስም ቤቱ ከመሄድ ይልቅ ሆስፒታል እንደሄደ ነው ዘገባዎች የሚጠቆሙት። ውሳኔው በሪያል ማድሪድ እና በባርሴሎና መሀል ቀርቶ ነበር። ለእኔ ለገንዘብ ብዬ የወሰንኩት ነገር የለም። ፊርሜን ለማድሪድ እንድፈርም ያደረገው ዋነኛ ምክንያትም በሰዓቱ ባርሴሎናም እንዲሁ ደግሞ ሪያል ማድሪድም ጭምር እንድጎበኝ እድል ተሰጥቶኝ ነበር። ወደ ባርሴሎና ለጉዞ የሚወስደኝ ባስ ውስጥ የሆነ ነገር ቅርቅር እያለኝ ገባው። ይበልጥ የሚያናድር ነገር የነበረው ደግሞ ፔፕ ጋርዲዮላ እኔን ለመተዋወቅ ራሱ አልመጣም ነበር። ከጉብኝቱ በፊት የባርሴሎናን የአጨዋወት ስታይል እወደው ስለነበር አጥብቄ እሱን መቀላቀል እፈልግ ነበር። ሜሱት ኦዚል ከባርሴሎና ጋር እንዲሁ ደግሞ ከሪያል ማድሪድ ጋር ስለነበረው ዝውውርና ማድሪድን ስለመረጠበት ሀሳብ ነው የተናገረው። በካታላን የነበረኝን ጉብኝት ከጨረስኩ በኋላ በማድሪድ ዦዜ ሞሪኒዮ ደግሞ እንደ ቪአይፒ ጉብኝት አደረገልኝ። የሚያደንቀውን ስቴዲየም ጭምርና ያሸነፉትን ሙሉ ዋንጫዎችም ራሱ ዦዜ አንድ በአንድ እያሳየኝና በሰዓቱ በጣም ደስተኛ ሆንኩኝ። መጀመሪያ ባርሴሎናን የመቀላቀል ፍላጎት ቢኖረኝም፣ ነገር ግን ሆዜ ለውሳኔ ለውጥ ዋናው ገጸ ባህሪ ሆነ። ጉብኝቱን ካጠናቀቅኩ በኋላ ሪያል ማድሪድ ሆኜ ክለቡን ለመቀላቀል ቋመጥኩኝ። በውሳኔም እንደማልጸጸት 100% እርግጠኛ ሆንኩኝ። ሜሱት ኦዚል ከባርሴሎና ጋር እና ከሪያል ማድሪድ ጋር ስለመረጠበት ጉዳይ ሀሳቡን ሲሰጥ የተናገረው ነው። ሪያል ማድሪድ ኦገስት 14 በአውሮፓ ሱፐር ካፕ አታላንታን የሚገጥም ይሆናል። የቅድመ ውድድር ዘመንም የወዳጅነት 3 ጨዋታዎችን አጠናቆ ወደ ዋርሶ ፖላንድ የሚያቀና ሲሆን ሪያል ለሱፐር ካፕ ፍጻሜ የደረሰው በዌምብሌይ እንግዲህ 15ኛውን የቻምፒየንስ ሊግ ዋንጫ አሸንፎ ነው። ታዲያ በ2024-25 የውድድር ዘመን የመጀመሪያውን ዋንጫ ለማግኘትም ነው የሚፋለመው። የሪያል ማድሪድ የአውሮፓ ሱፐር ካፕ ጉዞ ለ9ኛ ጊዜ ሲሆን ዋንጫውን ለ5ኛ ጊዜያትም 2002፣ 2014፣ 2016፣ 17 እና 2022 ያክል አሸንፏል። አታላንታ በዚህ የአውሮፓ ሱፐር ካፕ ውድድር የመጀመሪያ የፍጻሜ ጨዋታቸውን የሚያደርጉ ሲሆን የጋስፔሬኒ ቡድን በዩሮፓ ሊግ ፍጻሜው የጀርመኑ ባየር ሌቨርኩዘንን 3-0 በሆነ ውጤት አሸንፎ ነው ለረቡዕ ጨዋታ የደረሰው። አታላንታ ጥሩ የውድድር ዓመት ካሳለፉ የሴሪኤ ክለቦች ውስጥ አንዱ ሲሆን በሴሪኤው 4ኛ ሆኖ ነው ያጠናቀቀው። ጁድ ቤሊንግሃም ትከሻው ላይ በሚሰሙት ጥሩ ስሜቶች ያለ ትከሻ መሳሪያ ለመጫወት ወስኗል። የመጀመሪያ እርምጃ ከአታላንታ ጋር ይሆናል። እሱም በመሳሪያውና ያለ መሳሪያ መጫወት እንዳለበት ነው የሚወስነው ብሏል ማርካ። አባቴ መላውን የስታፍ አባላት እንዲናገሩ ይፈቅድላቸዋል። ይህ ብዙ ከውስጥ ክርክር ያመነጫል። እናም ደግሞ ሀሳቦችን የማስተያየት ፍላጎትም በጭንቅላትና በአስተሳሰብ ወጣት ሆኖ እንዲቆይ ያስችለዋል። ካርሎ አንቸሎቲ ሁልጊዜም አዎ ብቻ የሚሉ የአሰልጣኝ ስታፎችን አይፈልግም። በእኔና በሱ መካከል የማያቋርጡ ንግግሮች አሉ። አንዳንድ ጊዜ እናከብረዋለን፣ ነገር ግን ያ ደግሞ ጥሩ ይመስለኛል ሲልም ነው ዳቪድ አንቸሎቲ የካርሎ አንቸሎቲ ልጅ ደግሞ ምክትል አሰልጣኝ እየተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ወደ ሀሳቦቻችሁ እንውሰዳችሁ። ሰላም ሰላም፣ የአዲስ ስፖርት ፋሚሊ ሪች ነኝ። የማንቼም ኢትዮጵያ አትሌቲክስ ፌዴሬሽን ያሳዝናል። ሁሉም በዝምድና ሆነ ማለት ነው። እኛም ኢትዮጵያም አይዞሽ ሀገሬ ስትል ነው ሀሳቧን የሰጠችው ቲጂ ትግስት አሰፋም እድሜና ጤናን እድሜ ከነመላ ቤተሰቦችሽ ጋር ይስጠሽ። የእኛ አንበሳ ጀግና ነሽ። የኢትዮጵያ ልጅ አስከበርሽን። ፈጣሪም ካንቺ ጋር ይሁን። አገሬ ኩሪ ለዘላለም ስትልም ሀሳቧን የሰጠችን ቤተሰብ አለች። ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ አዲስ ስፖርቶች አርማይክ ወንድማችን ፉአድ በረከት ቶማስ ነኝ። አርሰናል አዲስ ነገር ካለም ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። ስቲፈን ሐሰን በመጨረሻ ደቂቃ በብልጠት በማለፍ ወርቁን ወሰደች። በዚህ ማራቶን አትሌቶቻችን በአጨራረስ ማነስ ብዙ ሜዳሊያ ኢትዮጵያ አታለች። አመራሮች የአጨራረስ ብልሃትን ብታሰለጥኑ የተሻለ ውጤት ሊገኝ ይችላል ሲልም
ሐሳቡን የሰጠን ቤተሰባችን አለ፣ ከልብ አድርገን ነው የምናመሰግነው ለሐሳቡ። ሁለቱም ኢትዮጵያውያን ደምናቸው ኢትዮጵያ እንዳሸነፈች ነው የምቆጥረው። ሲፈን ዜግነት ወረቀት ስለቀየረች ብቻ ነው። ሁለቱም ኢትዮጵያውያን ናቸው፣ እንኮራባቸዋለን ስትል ደግሞ ሐሳቧን የሰጠችን ቤተሰባችን ሰብለ ሶሎ ናት። ከልብ አድርገን እናመሰግናለን። ሰላም ፉአዴ፣ እንዴት ነህ? አንድ ታሪክ ላጫውታችሁ። ልጅ እያለን በነ ቀነኒሳና በነ ጥሩነሽ ዲባባ ጊዜ ኦሎምፒክና የዓለም ሻምፒዮና በመጣ ቁጥር እኛም ሰፈር ሩጫ ውድድር እናዘጋጃለን፣ ራሳችንንም በቆርኪ ሜዳሊያዎች እንሸልም ነበር። ታዲያ የዛን ጊዜ የሁላችንም ህልም አትሌት መሆን ነበር። እና ምን ለማለት ፈልጌ ነው፣ እነዚህ ሰዎች የዛሬ ደስታችንን ብቻ አይደለም ያጠፉት የወደፊት ሯጮቻችንን ጭምር መሆኑን አንርሳ ብሎናል። አሌክስ ከዩናይትድ አረብ ኤሚሬትስ የላከልን ሀሳቡ ነው። ከልብ አድርገን እናመሰግነዋለን። ቲጂ የኢትዮጵያ ጀግና እንወድሻለን። እንኳን ደስ አለሽ፣ እንኳን ደስ አለሽ። ምንም እንኳን ሲፈን የወርቅ ሜዳሊያውን ገፍትራ ብትወስድም አንቺ ግን ሳትወድቂ ባላንስሽን ጠብቀሽ የብር ሜዳሊያ ለሀገርሽ ማስገኘትሽ ጀግና ነሽ ብላለች ወይም ብሏል። ወንደሰን ነው ሀሳቡን የሰጠን። ከልብ አድርገን እናመሰግናለን ቤተሰባችን። ትዕግስት አሰፋ እንኳን ደስ አለን፣ በብዙ ስቃይ ለኢትዮጵያም ስላሸነፍሽ እንኳን አገዘሽ ፈጣሪ ፈጣሪ ህይወትሽን በጤና ይባርክልሽ። የተወደዳችሁ ሁሉ ማመስገን ይገባናል ሲልም ሀሳቡን የሰጠን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው ለተሳትፎ። ሰላም ሰላም ፉአዴ፣ እንኳን በደህና መጣ። ስለመጣ ከልብ ደስ ብሎኛል። የኔው ማንቼ በትናንትናው ጨዋታ ቢሸነፍም ብዙ ነገሮችን አይቻለሁ። ተጫዋቾቹ አሪፍ ነበሩ፣ እናም ተስፋ ይቼባቸዋለሁ። ከዚህ የበለጡ ይሻሻላሉ። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው። በርታለኝ። የዘውትር አድማጭ ነበብ ተርፎ የማንቼው ነኝ የምጽፈው። ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም ግሎሪ ግሎሪ ማንቸስተር ዩናይትድ ብሎናል። ፉአዴ እንዴት አደርክ? ሁሉ ሰላም ነው? እኔ ምስጋና ነኝ ከሻሸጎ። እኔ ምርጥ የሊቨርፑል ደጋፊ ነኝ። ኪፕ ጎይንግ ብሮ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፉአዴ፣ እንኳን ደስ አላችሁ ለኢትዮጵያውያን። ለሲቲም ደጋፊዎች እንኳን ደስ አላችሁ ለማለት እፈልጋለሁ። ሳቪዮ ግን እንደጠበቅኩት ተመችቶኛል። ገና በተሰለፈ አንድ ጨዋታ ዋንጫ አንዴ ትኩረት ነው። ሙከሚል ከሊል የላከልን ሀሳቡ ነው። ከቢሾፍቱ ነው ይህንን ሀሳብ የላከልን። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ እንዴት አደርክ? እንኳን በሰላም መጣ። የኦሎምፒክ ቡድኑ እንደ ወንፊት እያፈሰሰ ይገኛል። ያሳዝናል። ወርቅ ለኛ ሁሌም ለምደን፣ ጭራሽ ብር ነሐስ ናፈቀን። አሁንም በገዛ ፍቃዱ መልቀቅ አለበት። እያበላሸም ይገኛል። ይልቀቅልን አንፈልግም። እሱ ስራው ዶክትሬት ነው፣ እዛው ሄዶ ያገልግል። እናም ተወዳጁ እንግሊዝ ፕሪምየር ሊግ ቀጣይ ሳምንት ይጀምራል። በአትሌቲክሱ ያዝነናል። የሁልጊዜ አድማጭ አብዱል ማሪክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ስለ ቶማስ ፓርቴ ምን አዲስ ነገር አለ? ይቆያል ወይስ ይለቃል? የሁልጊዜ አድማጭ አብረሽ ከደቡብ አፍሪካ፣ ሁሌም ትመቸኛለ። ዘንድሮ የኔው አርሰናል ሁለት ዋንጫዎችን ይበላል ባይ ነኝ። አዲስ ስፖርት አመሰግናለሁ፣ እድሜያችሁን ያርዝምልኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰያ ነኝ። በዘንድሮ ኦሎምፒክ ውድድር ጉዳይ ላይ የምናውቀው ድል እናጠፋም ጊዜ ሳንመለከት በመቅረታችን በጣም ያሳዝናል። ነገር ግን ደግሞ ፈጣሪ ስብራታችንን ሊጠግን ቀለል ባለ ህመም ሲሳይን ከሩጫ ሲያሰናክለው ለቆራጡ ታምራት ቶላ ማራቶኑን ከ19 ኪሎ ሜትር ጀምሮ ብቻውን ማንንም ሳያስከትል ተምዘግዝጎ በመግባት ኃያልነታችንን በደም አስመስክሮ ወጥቷል። ይህንን ኢትዮጵያዊ ትልቅ ድል ነው። ነገር ግን ኦሎምፒኩ የሄዱት ዳይሬክተሮችና አመራሮች አንድ በአንድ ከስራቸው መባረር ይኖርባቸዋል። መልካም ውሎ ብሎናል ሀሳቡን የሰጠን ቤተሰባችን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም፣ የአዲስ ስፖርት ሚዲያ እጅግ የተወደድከ ፉአድ ባህሩ፣ ለቀናት መጥፋት የቻልኩት አስተያየት እያቀረብክ ስላልሆነ ነው። በተለይ ደግሞ የአርሰናል አሰልጣኝ የሚኬል አርቴታ የዝውውር ፖሊሲ ስላልገባኝ ነው። ይህ ደግሞ እኔ ምርጡ አሰልጣኝ ነኝ ከሚያስብል የተሳሳተ አስተሳሰብ የመነጫ እንደሆነ ግልጽ ነው። ስለዚህ ሚኬል አርቴታ እንዲህ የሚሆን ከሆነ በትንሹ የሚረካ አሰልጣኝ እንደሆነ ማሳያ ነው። ወሳኝ በሆኑ ቦታዎች ተጫዋቾችን የማያስፈርም አሰልጣኝ ምርጥ አሰልጣኝ ነው ለማለት አያስደፍርም። እና ሚኬል አርቴታ የዝውውር ፖሊሲውን ካልቀየረ ዋንጫውን አሁንም የሌላ ክለብ እንደሆነ ነው። ምክንያቱም ሌሎች ታላላቅ ክለቦች ምን ያክል ምርጥ ተጫዋቾችን እንዳስፈረሙ ይታወቃልና። ጉማቸው ቱሎ ነኝ ከኮንሶ ከአራት ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ለሀሳቡ። ሰላም አዲስ ስፖርቶች፣ የሀገራችን ስፖርት ከፖለቲካ ካልወጣም መቼ የማይስተካከልም እና ማንቼ ቢሸነፍም በጨዋታው ግን ጥሩ ነበር፣ አብሶ ደግሞ ጋርናቾ ሲል ሀሳቡን ሰጥቶናል።
ሰላም ፏዴ፣ ምርጥ የአርሰናል ደጋፊ ነኝ። የጨዋታው ማንቸስተር ዩናይትድ እንደ የሚሸነፍ ጠብቄ ነበርኩ፣ ነገር ግን አልሆነም። ራሽፈርድ ተጫዋች አይደለም። ዘወትር አድማጭ ውቤ ከሳውዝ አፍሪካ ይላክልኝ ሀሳቡ ነው። ከልብ አድርጌ ነው የምናመሰግነው። ፏዴ እንደምነህ፣ የምንጊዜም አድማጭ ነኝ፣ አድናቂ ነኝ። በርታ። በዩናይትድ በመሸነፉ ቅር ብሎኛል። የድል ጉዳይ ነው። ዩናይትድ ጥሩ ነበር ሲልም ሀሳቡን ሰጥቶናል። ሰላም ቤተሰብ። ሰላም ፏዴ፣ መልካም ማለዳ ይሁንላችሁ። የኔው ማንቼ ባሳየው አቋም ደስ ብሎኛል። መሸነፍ አይገባንም ነበር፣ ማሸነፍ ነበር የሚገባን። ፍርዬ ነኝ ከዱባይ። ግሎሪ ግሎሪ ማንቸስተር ዩናይትድ ብላናለች። ከልብ ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን ስለምታደምጡን፣ ስለምትጽፉልን ከልብ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ያመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።